ኢትዮጵያ ያለም አቀፉ የሲቪል አቪዬሽን ድርጅት የካውንስል አባል ሆና መመረጧ ድምጽ ሰጥታ ውሳኔ ማሳለፍ የምትችልበትን ትልቅ አቅም ሰጥቷታል ሲሉ የትራንስፖርትና ሎጂስቲክስ ሚኒስትሯ ወይዘሮ ዳግማዊት ሞገስ ተናግረዋል። ሚኒስትሯ እንዲያሉት የኢትዮጵያ ያለም አቀፉ የሲቪል አቪዬሽን ድርጅት የካውንስል አባል ተመራጭ እንድትሆን በነበረው የዝግጅት ሂደት አስተዋጽኦ ላበረከቱ ድርጅቶች፣ መስሪያ ቤቶችና ሰራተኞች የኢትዮጵያ ሲቪል አቪዬሽን የምስጋና የምስክር ወረቀት ባበረከተበት ወቅት ነው። በዚህ ጊዜ ኢትዮጵያ ዝቅተኛ ገቢ ካላቸው ሀገሮች ተርታ የምትሰለፍ ብትሆንም በኢኮኖሚ ደረጃቸው ከፍተኛ የሆኑ የምድብ 3 ሀገራትን ጭምር በመብለጥ ድምጽ ከሰጡ 175 ሀገራት መካከል የ154ቱን ድምጽ አግኝታ በአጥጋቢ ሁኔታ የካውንስሉ አባል ሆና መመረጧ ተነግሯል። ሀገራችን በዘርፉ ካላት እምቅ አቅም አኳያ የአቪዬሽን ኢንዱስትሪው ከዚህ በላይ ማደግ የሚያስችለው ሁኔታ እንዳለ በግልጽ የሚታይ ነው። ይህንኑ በመገንዘብ ባለስልጣን መስሪያ ቤታችን በተለይም በኤሮስፔስ ማኒፋክቸሪንግ፣ በአቪዬሽን ቴክኖሎጂ እና ኢኖቬሽን፣ በኤርላይን ኢንዱስትሪ፣ በኤር ካርጎ እና ሎጂስቲክስ፣ በኤርፖርቶች ልማት፣ በጀነራል አቪዬሽን፣ በአውሮፕላን ጥገናና እድሳት፣ በሰው ሀብት ልማት እና በመሳሰሉ ዘርፎች የግል ባለሀብቱን የተሳትፎ በማሳደግ በዓለም አቀፍ ደረጃ ተወዳዳሪና የአፍሪካ ዋነኛው ማዕከል የሆነ የአቪዬሽን ኢንዱስትሪ ለመገንባት በቁርጠኝነት መንቀሳቀስ ጀምሯል። አቪዬሽን ከደረሰበት እድገት ደረጃና የመልማት አቅም አኳያ ሲታይ በዓለም ገበያ በብቃት ተወዳዳሪ ሊሆኑ ከሚችሉ የኢኮኖሚ መስኮች አንዱ መሆኑንም ተነግሯል። 10 ዓመት መሪ ልማት እቅዳችን ይሄ የአቪዬሽን የኦዲት ሴፍቲ ሪዛልት ካለበት 89.89 ወደ 95 መድረስ እንዳለበት ግብ ጥሏል። ወደዛ ማድረስ አለብን ብለን አስቀምጠናል። ይሄ ደግሞ በቀላሉ የሚመጣ አይደለም። እስካሁን ከነበረን ቅንጅት በላይ በጋራ መስራት፣ እስካሁን ከነበረን ትስስር በላይ ይበልጥ አብሮ መሄድና በተለይም የአቪዬሽን ተቋማችንን ካፓሲቲ በተሻለ ደረጃ ኢንሃንስ ማድረግ የሚጠበቅብን መሆኑን ከትልቅ የቤት ስራ ጋር ነው ውጤቱን የተቀበል ነው። የጋራ ውጤታችን ስለሆነ ማስቀጠል ብቻ ሳይሆን ማሻሻል የሚገባንና የሚጠበቅብን እንደሆነ ለማስቀመጥ ፈልጋለሁ። የሲቪል አቪዬሽን መስሪያ ቤትን ባሳለፍነው የበጀት ዓመት በ130 ዓለም አቀፍ የመንገደኞች መዳረሻዎች፣ በ67 የአየር ጭነት መዳረሻዎችና በ22 የሀገር ውስጥ መዳረሻዎች የአየር ትራንስፖርት አገልግሎት መስጠት መቻሉን ሰምተናል።